ፕሮሞት ናው የሚለውን ክሊክ አደርጋለሁ። ሰሚት ዩር አድ ይላል። እዚህ ጋር እንደምትመለከቱት ይሄ የዌብሳይት ነው ወደ ዩቲዩብ ቻናሌ ሚልክ ማለት ነው። 1000 ምናምን ሰው ላይክ አድርጎታል። $10 ነው ቡስት ያስደረኩት ማለት ነው። ሰላም ጤና ይስጥልን። ወደ ተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው እንዴት ነው ፌስቡክ ላይ ማስታወቂያ ቡስት ማስደረግ ምንችለው ወይም ቡስት ማድረግ ምንችለው የሚለውን ምናይ ይሆናል ማለት ነው። እሺ እኔ ወደ ፌስቡክ ፔጅ እሄዳለሁ ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ ማድረግ እንዳትረሱ። እንዲሁም የደወል ምልክቷን ኦን ላይ በማድረግ ሁሌ የመለቀው ቪዲዮ ወደ እናንተ ይደርሳችኋል ማለት ነው። ይሄ የኛ የፌስቡክ ፔጃችን ነው። የኢትዮ ኮምፒውተር ስኩል የፌስቡክ ፔጅ ነው። ማስታወቂያ እንዴት ነው ቡስት ማድረግ የምችለው የሚለውን አሁን እኔ እየከፈልኩ የምትፈልጉበት ኤሪያ ላይ የምትፈልጉበት ቦታ ላይ መርጣችሁ ማስታወቂያችሁን ፕሮሞት ማድረግ ትችላላችሁ። ስለዚህ ይሄ አሪፍ ፕላትፎርም ነው። ስለዚህ እኔ አሁን እንዴት ቡስት እንደማደርግ እንዴት የምፈልገውን ኤሪያ መርጬ ቡስት ማድረግ እንደምችል ሙሉን አሳያችኋለሁ ማለት ነው። እሺ መጀመሪያ የፌስቡክ ፔጃችሁ ላይ ትገባላችሁ። ነው የፌስቡክ ፔጅ ላይ ነው ያለሁት። ስለዚህ የምትፈልጉትን ፖስት ያደረጋችሁትን ቪዲዮ እዚህ ጋር መርጣችሁ ቡስት ማስደረግ ትችላላችሁ። ለምሳሌ እኔ አሁን ይሄንን ቡስት ማስደረግ ከፈለኩ ቡስት የሚለው አለ። ይሄው እዚህ ጋር እያንዳንዱ ፖስት ያደረኩት ቪዲዮ ቡስት ማስደረግ ከፈለኩ እዚህ ጋር ቡስት ሚል አለ። ስለዚህ እኔ አሁን ዋና የፌስቡክ ፔጅ ነው ቡስት ማድረግ የፈለኩት ማለት ነው። ፊት ለፊት ኢሜጁን ይሄኛው ምክንያቱም ብዙ ላይክ መኖር ስላለበት ስለዚህ ይሄኛውን ኢሜጅ ያለበትን ቡስት አስደርጋለሁ ማለት ነው። ስለዚህ እዚህ ጋር ፕሮሞት ሚለውን ክሊክ አደርጋለሁ። ክሬት ኒው አድ ሚል አለ። እሱን ክሬት ኒው አድ ሚለውን ክሊክ ታደርጋላችሁ። ከዛ በፊት ሜታ ቢዝነስ ሳይት ሚለውን ይሄን ክሊክ በማድረግ ወደዚህ ፔጅ ይወስዳችኋል። ማስታወቂያችሁን ኮንትሮል ወደምታረጉበት ማለት ነው። እንደዚህ አይነት ዌብሳይት ያመጣችኋል። ስለዚህ እኔ እስካሁን ቡስት ያስደረኳቸው እዚህ ጋር የምትመለከቱት እነኛ ያሉ ማለት ነው። እዚህ ጋር ሙሉ ትራፊኩን አናላይቲክሱን ሙሉን ማየት ትችላላችሁ ማለት ነው። እዚህ ጋር ኮሜንቶች አሉ፣ ኢንቦክስ ኖቲፊኬሽን አለ። ስለዚህ አዲስ ቡስት ማድረግ ከፈለጋችሁ እዚህ ጋር ክሬት አድ ሚለውን ክሊክ ማድረግ ትችላላችሁ። ኢንስታግራማችሁ ላይ ኮኔክት ከሆነ ኢንስታግራማችሁ ላይ ያለውን ፖስት ቡስት ማስደረግ ትችላላችሁ። እኔ አሁን ለጊዜው ኢንስታግራም አካውንቴ ላይ ቡስት የተደረገ አለ። ይኸው ስቲል ናው ቡስት የተደረጉ ማስታወቂያዎች አሉ ማለት ነው። ቀናቸው ያላለቀ ይኸው እዚህ ጋር አለ። እዚህ ጋር የምትመለከቱት የምትፈልጉትም ማለት ነው። ስለዚህ እኔ አሁን ፌስቡክ ፔጅን ነው ማድረግ የፈለኩት። እዚህ ጋር ፌስቡክ ላይ ፖስት ያረኳቸው ቪዲዮዎችን ቡስት ማስደረግ እችላለሁ። ይኸው መርጣችሁ ማለት ነው። ስለዚህ አሁን እንደው ማድረገው ፌስቡክ ላይ ሄድና ክሬት ኒው አድ ሚለውን ክሊክ አደርጋለሁ። ቀጥታ ፔጅን ነው ቡስት ማስደረገው ማለት ነው። ይሄኛው ኢሜጅ ያለበትን። እሺ አሁን ምን እንደው የምታረጉት እዚህ ጋር አውቶ ካደረጋችሁ እናንተ ማትፈልጉበት ኤሪያ ላይ ነው። ስለዚህ ሶሻል ሚዲያ ማርኬቲንግ ለየት የሚያደርገው የምትፈልጉበት ቦታ ታርጌት የቢዝነስ አድራሻችሁ ጋር ቡስት ማስደረግ ትችላላችሁ። ስለዚህ እዚህ ጋር ቼንጅ ሚለውን ክሊክ አደርግና አሁን እኔ የፈለኩት ምንድነው አውቶ ማለት ሁሉንም አንድ ጊዜ ያዘ ማለት ነው። ስለዚህ ለምሳሌ የተለያዩ እቃዎችን እየሸጣችሁ ከሆነ ኮል ነው የምትሉት ማለት ነው፣ እንዲደወልላችሁ ማለት ነው። እዚህ ጋር የዩቲዩብ ቻናላችሁን ወይም የዌብሳይታችሁን ሊንክ በማስገባት ዌብሳይታችሁ ቪዚት ሲደረግ ነው የምትከፍሉት ማለት ነው። እዚህ ጋር ደግሞ በዋትስአፓችሁ ሜሴጅ እንዲገባላችሁ። ስለዚህ አሁን እኔ ላይክ እንዲደረግልኝ ነው የፈለኩት። በመጣልኝ ላይክ ልክ ነው ገንዘቡ አካውንቴ መቆረጥ ያለበት። ስለዚህ ጌት ሞር ፔጅ ላይክ ሚለውን ክሊክ አደርጋለሁ። ክሊክ አደረኩ ማለት ነው። ይኸውና ከዛ እዚህ ወደ ታች በመምጣት ደግሞ ምንድነው እዚህ ጋር ኤዲት ማድረግ ትችላላችሁ የፈለጋችሁትን። እዚህ ጋር ላይክ ፔጅ ነው። ይሄንን ላይክ ፔጅ ሚለውን መረጥኩ። ስለዚህ አሁን እዚህ ጋር ኦዲየንስ ዲቴል አለ። የት አካባቢ ነው ይሄ ማስታወቂያ ቡስት መሆን ያለበት ሚለውን እዚህ ጋር የስራስ በተኗን ክሊክ አድርጌ ቦታ መርጣለሁ ማለት ነው። ስለዚህ እዚህ ጋር የምትፈልጉትን ርዕስ ይሄ ቪዲዮ ወይም ይሄ ማስታወቂያ የት ቦታ መድረስ እንዳለበት የምትፈልጉትን እዚህ ጋር ርዕሶች ታስገባላችሁ። እኔ አሁን እዚህ ጋር ርዕስ አስገባለሁ። ኢትዮጵያ ላይ ነው ቡስት መሆን ያለበት ማለት እዚህ ጋር የምትፈልጉት የኔ
የፌስቡክ ይሄኛው ፔጅ ሱዳን ላይ ብፈልግ ወይም ደግሞ አሜሪካ ላይ ብፈልግ ምፈልግበት ቦታ ታርጌት ቦታ ላይ ማስታወቂያ ማድረግ እችላለሁ። ስለዚህ እኔ ሞር አሁን የፈለኩት ኢትዮጵያ ላይ ይሁን ወይም ደግሞ አዲስ አበባ ብላችሁ የምትፈልጉበት ቦታ ታርጌት ቦታ ላይ አዲስ አበባ ኢትዮጵያ፣ በቃ አዲስ አበባ ላይ ቡስት እንዲሆን የፈለኩት፣ ሌላ ቦታ ቡስት እንዲሆን አልፈለኩም። ስለዚህ ታርጌት ሎኬሽን አሁን የኔ ማስታወቂያ ሙሉ ቡስት የሚደረገው እዚህ አዲስ አበባ ላይ ብቻ ነው ማለት ነው። ሌላ መጨመር ከፈለኩ ለምሳሌ ሐዋሳ አልኩት። ሐዋሳ ሲቲ ሐዋሳ ላይ ከፈለኩ እንደዚህ ሐዋሳ ማለት ነው። ስለዚህ አዲስ አበባ ላይና ሐዋሳ ላይ ነው ታርጌት እንዲያደርግ የፈለኩት። ስለዚህ ወደ ታች ስክሮል አረገውና ደግሞ የእድሜ ክልል እመርጣለሁ። ማን ጋር ነው ይሄ ቪዲዮ መድረስ ያለበት እላለሁ። ከ18 እስከ 45 የሆኑት ሰዎች ጋር ይሄ ማስታወቂያ ይድረሳል። ወንዶች ጋር ይሁን ሴቶች ጋር ይሁን የሚለውን እናንተ ተመርጣላችሁ። ይሄ የሚጠቅማችሁ ለምሳሌ የተለያዩ ወንዶችን ፕሮዳክት ስትሸጡ የሆነ ፋሽን የወንዶችን ፋሽን የምታስተዋውቁ ከሆነ ወንዶች ጋር ብቻ እንዲደርስ ከፈለጋችሁ ሜን የሚለውን ትመርጣላችሁ። ሴቶች ጋር ብቻ እንዲደርስ የሴቶች ፋሽን የተለያዩ ነገሮች የምታስተዋውቁ ከሆነ እዚህ ጋር ውመን የሚለውን ክሊክ ታደርጋላችሁ። እኔ አሁን ሁሉም ጋር መድረስ ስላለበት ፔጄ ኦል የሚለውን መረጥ። ከዛ ወደ ታች አረጋለሁ። ሴቭ ኦዲየንስ የሚለውን ክሊክ አደርጋለሁ። ኢትዮጵያ አዲስ አበባ ላይ ቡስት እንዲሆንልኝ አረኩ። ከዛ ወደ ታች እመጣለሁ። ለስንት ቀን ነው ማስታወቂያ መቆየት ያለበት? እኔ ኦልሞስት ለ4 ቀን ይበቃኛል። ለ4 ቀን እዚህ ጋር ቶታል ባጀታችሁን ያሳያል። ይሄ ዴሊ በየቀኑ የሚቆረጥ ነው። ስለዚህ እኔ ብዙም ስለማልፈልግ $1 ይቆረጥ 5 ቀን በአንዳንድ ዶላር ስንት ሰው ጋር ይደርስልኛል ማለት ነው? ከ742 እስከ 2000 በላይ ሰው ጋር ይሄ ማስታወቂያ ይደርስልኛል ማለት ነው። እሺ እንዲተዋወቅልኝ የፈለኩ ምን ላይ ነው? ኢንስታግራም ከፈለጋችሁ ኢንስታግራም ታደርጋላችሁ። እኔ ፌስቡክ ፔጅ ማስተዋወቅ ስለፈለኩ ፌስቡክ ላይ ብቻ ነው አሁን እንዲተዋወቅ የፈለኩት ማለት ነው። ስለዚህ ኢንስታግራም ላይ ብቻም ማስተዋወቅ ከፈለጋችሁ ትችላላችሁ። እዚህ ጋር ቼክ ቦክሱን ታበራላችሁ። እሺ አሁን የመጨረሻው ፔመንት ሜተድ ነው። ፔመንት ሜተድ እንደምትመለከቱት የኔ ስቲል ኮኔክት የሆነው ከፔፓል አካውንቴ ጋር ነው። ስለዚህ ክሊክ አረገውና ሌላ አዲሽናል ሊጨምር ማስተር ካርድ። አሁን ከማስተር ካርድ ነው እንዲቆረጥ መፈልገው። እዚህ ጋር ቪዛ ማስተር ካርድ የሚል ኦፕሽን አለ። እዚህ ጋር ክሊክ አደርገውና ኔክስት አረጋዋለሁ። ከዛ የማስተር ካርድ ዲቴይሌን እዚህ ጋር አስገባለሁ ማለት ነው። የማስተር ካርድ ዲቴይሌን አስገባው፣ የካርድ ቁጥሬን አስገባው። እዚህ ጋር ደግሞ ነምበራችሁን ታስገባላችሁ ማለት ነው። አስገባው። ከዛ ሴቭ ሚለውን ክሊክ አረጋለሁ። እንደምትመለከቱት ማስተር ካርዱ ኮኔክት ሆኗል ማለት ነው። ይሄ አሁን የፔመንት ሜተዱ ይሄ ሆኗል። የሶሊ ካርድ ማስተር ካርድ ነው ያስገባውት እዚህ ላይ ሶሊ ካርድ። ቴሌግራም ሰፖርታቸው ላይ ግቡና አውሯቸው፣ ሌላ ሳይት ይልኩላቸዋል ማለት ነው። ስለዚህ በሱ ሳይት ነው የምታገኙት፣ ሀበሻ ኮይን በሚለው ማለት ነው። በቴሌግራም ሰፖርታቸው ኮንታክት አድርጓቸው። ስለዚህ ደን ሚለውን ክሊክ አረጋለሁ። አሁን የፔመንት ሜተድ ፔመንት ሜተዳችንን ኮኔክት አድርገናል። ማስተር ካርድ ሞር እኔ ጋር የሚያሳየው አሁንም ስቲል የፔፓሉ ነው ግን ስለዚህ አሁን ጨረስን ማለት ነው። ስለዚህ ኮኔክት ማድረግ ትችላላችሁ። ጀስት ከሁለቱም ቢቆርጥ እኔ ጋር ችግር የለውም። ፕሮሞት ነው የሚለውን ክሊክ አደርጋለሁ። ፕሮሞት ነው ሰሚት ዩር አድ ይላል። ስለዚህ እንደምትመለከቱት ቶታል በጀታችን $5 ነው። አሁን ቡስት አስደርገናል ማለት ነው። እንደምትመለከቱት አሁን ፔመንታችን የሚቆረጠው ቅድም ካስገባውት ከማስተር ካርዱ ነው። ይኸው ከማስተር ካርዱ ነው የሚቆረጠው ማለት አሁን ማስታወቂያ ቡስት አድርገናል። ስለዚህ የምትፈልጉበት ኤሪያ መርጣችሁ ማስታወቂያውን ቡስት ማድረግ ትችላላችሁ። አሁን ማስታወቂያውን እያዩት ነው። በ24 ሰዓት ውስጥ 24 ሰዓት አይቆይም። አሁን ከተወሰነ ደቂቃ በኋላ አይተውት ማስታወቂያው ይለቀቃል ማለት ነው። ኢን ሪቪው ነው ይላል። ማስታወቂያው ከፖለቲካ ከተለያዩ ነገሮች የጸዳ ከሆነ ምንም ጉዳት ከሌለው ማስታወቂያዎትን ገምግመው ይለቁታል ማለት ነው። ይሄን ይመስላል። ሞር በጣም ጠቃሚ ነው። ቡስት ማስደረግ የምትፈልጉ ሰዎች ካላችሁ ደግሞ በቴሌግራም እኔም ማውራት ትችላላችሁ። ከዛ ጎቱ አድ ሴንተር የሚለውን ክሊክ ታደርጋላችሁ።
ከዛ ሪቪው አድርገው ይመልሳቸዋል። እዚህ ጋር እንደምትመለከቱት ይሄ ከ3 ቀን በፊት ማስታወቂያ የለቀኩት ነው። አሁን አክቲቭ ነው እንደምትመለከቱት። ከ3 ቀን በፊት አክቲቭ ያደረኩት አለ። ይሄው እዚህ ጋር እስካሁን ቡስት ያደረኩትን የዌብሳይት ነው ወደ ዩቲዩብ ቻናሌ ሚልክ ማለት ነው። እንደምትመለከቱት 1000 ምናምን ሰው ላይክ አድርጎታል። በ$10 ነው ቡስት ያስደረኩት ማለት ነው። ስቲል ነው እየታየ ነው፣ አክቲቭ ነው ማለት ነው። ይሄ ደግሞ እዚህ ጋር ኮምፕሊት አድርጓል፣ ማስታወቂያው ያለቀ ነው ማለት ነው። ስለዚህ አሁን ደግሞ ሞር የፌስቡክ ፔጅ ስለሆነ ፔጅ ላይክ ነው። እዚህ ጋር ሙሉ ነገር ማየት ትችላላችሁ። በየቀኑ የሚቆረጠው አሁን እዚህ ጋር እንደምትመለከቱት በ$10 ነው ቡስት ያደረኩት። ኦልሞስት የተወሰነ ቀን ይቀራል። $3.51 ብቻ ነው የተቆረጠው። ስለዚህ በየቀኑ ዴሊ አክቲቪቲ አናላይቲክሱን እዚህ ጋር ማየት ትችላላችሁ። ስንት ሰው ፔጃችሁን ላይክ እንዳደረገ፣ ስንት ሰው ጋር ቪዲዮአችሁ ፔጃችሁ እንደደረሰ ሙሉ ማየት ትችላላችሁ። በቀጣይ ደግሞ ኢንስታግራም ላይ እንዴት አካውንታችሁን እንዴት ቡስት ማስደረግ እንደምትችሉ የምናይ ይሆናል። በቀጣይ በሌላ ቪዲዮ እስከምንገናኝ ይሄን ቪዲዮ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። በቀጣይ እንገናኛለን። መልካም ቀን ይሁንላችሁ። ቻው።